እዱም ተሰማል ፈልክ እሱንማ ተስማ ሚስተናት ወድን ተስማ ንገራት ቆይስ ከዛሬ ድረስ ምን አገባታል ነበር እንደምትዩ አሁን ምን ተገኝቶ ነው ጦሱ ለሷም ተርፏል እኮ እንዴ እኔማ የሰፈሩ ሰው ሁሉ ቢሰማ ደስ ሲለኝ ነበር አታንኳኪም እንዴ አንኳኩቻለሁ አንኳኩታለች መልስ ስላልጠበቀች ነው መልስ ካልጠበቀች ማንኳኳት ምን ይሰራል ዘው ብላት ገባም እንዴ እንደዚህ ማዘር ሳይንኳኳ ይገባም ስላይኑ ነው እንጂ ማለኔም ስራ ቀለለልኝ እና ለስራ አይ ትንሽ ወሬ ይዘናል ንገራት መስማት አለባት ባባባ ሞት ይሸሻለው ማሺ በይን በቃ እኔ ሄዱ እንድትጨነቅ አልፈልግም ይሄ እኮ የሷ ብቻ ሳይሆን የሁላችንም ወርደት ነው እኔን እኮ ነው የሚጎዳኝ እናንተ ምን ይነካችኋል እንዴ እንዴ እያወራን ነው አልኩሽ አይደል እንዴ አይ ታራ ወሬ ነው ስላላችሁ ነው እንጂማ አይደለም በጣም ትልቅ ቁም ነገር ነው እጂ እሺ ቅርታ ወይኔ ያሱ እሺ ለስራ ገብቼ ሰማሁት ነገር ልንገርሽ አልፈልግ ወሬ አታመላልሽ ቆይ እስቲ ምንድነው እስቲ የሚያወሩት ንገሪ ስለማን ነው የሚያወሩት እያሱ እናንተን አይጎዳም እኔ ነው የሚጎዳው ሲል ማዘር ተዋረደን ሲሉ ነበር እዚህ ቤት ግን እሱ ተጎርቶ እኛ ለመጎዳት እንችላለን እኔ አላቅ ወደ ስራሽ ግቢው ደሞ ምንም አልነገርሽኝ ተዋርደናል ወይ ከስሮ ነው ወይ ወንጀል ሰርቶ ነው እዩ ተጎዳ ማለት ደሞ ቤተሰቡ ጥቅላላ ነው የሚጎዳው በተለይ ደሞ እኔ በጣም ነው የምጎዳው እንዶ መጀመሪያ መስማት የነበረብኝ እኔ ነኝ አንተ የማትነግራ ከሆነ እኔ ነግራታለሁ አዎ ማዘርዬ ምንድነው የሚነግሩኝ ማስተን ጋርሽ ማዘርዬ እዩ የበደለኝ ነገር ካለ ጉዱን ይንገሩኝ አንቺን አልበደለም እናቴ ፈጣሪ ነው የበደለው እሱ አረማሱ ነገር ደጋገምሽው ፈጣሪ ለማስተዋወስ እየሞከርሽ ነው እዱ ጉዳዩን ሰማሻ አንቺን አይመለከትም አንተ ዝም በል ከማዘር ጋር ነው ያወራሁት እንቅፋት አትሆንብኝ የፈጣሪ ስራ ላይ እንቅፋት እንደሆንከው ማለቷ ነው ማዘርዬ መቼ ሴት ጉዳይ ይገባውታል ይንገሩኝ ምንድነው እሺማ እዱና ታስጨንቀት እንደማይመለከታት ነገርያት እኔ አልነግራትም አንተው ነገራትና ይኸውልሽ እዱ ጉዳዩ በቀጥታ አንቺን አይመለከትም ግን ባንተ ኃጢያት እየተቀጣች ነው አይደለም እየተቀጣው ነው አረ ይሄ ነገር ምንም እየገባኝ አይደለም እየዞረብ ነው አይዞሽ እኔ ልጅ በቃ ተይው ግድ የለሽም ቆስ ብለሽ ሰማያልሽ እናቴ ተይው አመሰግናለሁ ይኸው እንኳን ደስ ያለሽ አንተ ግን ፈጣሪን አስቀይመ እንደገናችን ምንም የማታውቅ ዱዳ እግዚአብሔር ምስኪን ልጅ ደብቀሃት አራተው ንገራት ግድ የለ ለሷ ሲል እንኳን እግዚአብሔር ይቅርብ ይለን ንገራት ይልጭ በቀደም ንብ ፊቴ ላይ አረፈች አራግፌ ገደልኳት እንዴት ትገላታለ ደክሟት እኮ ነው ብታርፍ ምን ችግር አለው ጨካኝና አለች ለዚህች ልጅ ነው አሁን ጽንስ አጨናገፍኩ ብዬ ምነግራት ነው አንተ ካልነገርካት እኔ ነግራታለሁ ዞር እማ እነግራታለሁ አንቺ ነግረሻት እኔን እዚህ ቤት አታገኚኝ ምን ነው ምን ያሰብሽ ነው ስለወደፊት ህይወቴ ስለወደፊት ህይወትሽ ምን የሆነ ትልቅ ነገር እንደደበቃችሁ ያውቃለሁ እና ምንድነው እንዴ ማዘር ጠየቁኝ አይደል እንዴ ለነግሮት ነው ለምን ያቋርጡኛል ማዘር እዩ ኪሳራ እየደረሰብን ነው አይደል የምን ኪሳራ አረኛ አልከሰርንም ሌላ ነገር ነው አይ ማዘር አይደብቁኝ ያውቃለሁ ደሃልን ነው አይደል ያልሽ ነው አልከሰርንም አልኩሽ እኮ አቃለሁ እኔ ነኝ ትልቅ ቤት እንድንከራ ያረኳችሁ ግን እኮ ችግር የለም እኛ ከተነጋገርን ትንሽም ቤት ብንኖር ችግር የለም እንዴ አራንቺ ሰው ሚልሽን ስሚ እንዴ ችግሩ ሌላ ነው አልኩሽ እዩ ደሃ ቢሆን ራሱን ያልፈርድበት ይሄው አገሪቱ ሰው እንዳለ ደሃ ይሆን አይደል ዲ አረፍጥነት ይወርሶ ራሱ እኮ እንደ ደሃ መራመር ጀመሩ ጋራት በራሷ ግዴ ሌሎች ትልልቅ ችግሮች እየፈጠረች ነው ምን አለች ምንም አትለዋለ
ከስረናል ደሃ ሆነናል ላለቀልን ትላለች ሁነታውን ከመትሰማ እንደሱ በታስብ ይሻለ እንዴ እስከመቼ ትጨነቅ ከመጨነቁ አይተነሳኮ ከጭንቅላቷ ጭስ ይወጣ ነው ያየሁት እች ጨሰች አዎ አልገባ ሲልም ምን ላርክ አንተ ስለስም ስትጨነቅ እሷ ስለወደፊት ይወታችሁ ያሰበችኮ እንዴ ልታብድ ነው ለማንኛውም አትጨነቅ እኔ አረጋጋታለሁ አንተ ታረጋጋት ምነቱ ነው የሚያረጋጋት ምነቱ ማያረጋጋት የሚያሳብዳታለች እንደ ፍጥርጥራችሁ እንግዲህ ቆንጆ ነው እንግዲህ ያፈላውላችሁ ጥጡ ያፈላውላችሁ ያዝ ያዝ አሁን ጠጣው ነው ያዝ ትይቅረብ አትፈልጉ አቀረባችሁ አቀረባችሁ ታውታ ቆይ ብራባ ከኝ ነው መስልሽ አንተ አረ በፍጹም በፍጹም ቆጣቢ አይሁድ አይደለ እንዴ ልጅ ባለፈው ሰርኩ ታያሽ ብር ላጠፋው ነበር የሙሴ ፍቅረኛ አርግዛ ልትወልድ ስለሆነ ብር ስላጣ ነው የሰጠሁት ለሱ የእናትሽ አልጋ ላይ ያለሽ መሰለሻ እንዝለይ እንዝለይ ያረባክሽ ማዘር ለራሳቸው ዛሬ ተናደዋል የባሰል ታስጠምጂኝ ነው እንዴ ቆይ ከማን ያረገዘችው ካንተ ነው ሙሴ ብዬ የነገርኩሽ አንዴ ተርተረሽን ብቻ ባለው ነው እሱስ ቢሆን ለ15 አመት ተጻልቻል እንዴ አረጌታዬ ምን አይነት ዘመን ላይ ነው የፈጠርከ 21 አመት ነው ታናሽ ስለሆነ ነው የምትነሽበት ያው ነው ስለ ህይወት ምንም አታውቁ ራሳችሁን ሳትችሉ በ15 አመታችሁ ሴት ላይ ፍጥጥ ትላላችሁ 21 አመት ቀይሬ ልምጣ እባክህ አጠጡማ ተውት ቀረባችሁ ይቀርታ ይቀርታ እና ሂዳ ሂድ ሊዳ እሺ እንትን ይቀርታ እሺ ይከ ሰፈር ልጅ ጋር ሳትቦጫጨር ማድረግ በጣም የሚያስጠላው አይደል ያለቀስ መምጣት ነው ምንድነው ምን ሆናችሁ ችግር አለ ለካራስ ላይ ቋጥረ ነው ወንድም ያጣው በጣም ግን ይገርመኝ በልጅነት የነበረ ወንድም ፍቅር በጣም ነው የሚገርመው እኛ ቤት ብትመጣ ኖሮ እኮ አንዱ ወንድማችን ሳባርከን ልሸጠልህ ነበር እናቴ ወንድምም ጓደኛም ሆና ነው ያሳደገች ደግሞ እኮ ሲከፋት አልወድም ትንሽ ከከፋት የበላችሁ ትንሽ ኪላት ነበር ማስካት ምን ማለት ነው አየ ሳስቃት ደግሞ ነው የተፈጠረው ችግር እንዳለ በቃ መፍትሄ ያገኛል እንደሱ ሆነ ማይንን ችግሬን አስቀፈታልኛ ምንድነው ስልኬን የሆነ ሰው አንስቶብኛል አሁን ነው አስመልስልኝ እማ አዎ አዎ ምነው እኔ ምን አቃለሁ አብረን አይደል እንዴ እየሰማን ያለው አንቺ ነሽ እኔ ጠላት ሌላ ማንም ጠላት የለኝም እኔ አንቺን ጠርጥሬሻለሁ ለምንድን ነው መጠረጥሪኝ አንተ እንዴ ነው የምጠረጥሪኝ ሆ ሲገር ማዘር ስላስደነገጡኝ ልናገራቸው ፈልጌ ነው እኛ ጋር ስተት ከሌለ እናገራቸዋለሁ ለምንድን ነው የምታቆነብሰው አንተ ወስደሃል እንዴ ቤቱን ጥዬልሽ ወጣ እንዴ አሽ ይቅርታ ሊሆነታ እኮ ስለሚያስጠረጥር ነው ተቀመጥ እኔ ወስኛለሁ አንተ ምን አልክ እንዴ ምንም እኮ አልተናገርሽ እሺ ቆይ ምንድነው ወስንሽ እማ እንደማትሰማኝ አቃለሁ ግን ግራ አጋብቼም ቢሆን ግዜ መግዛት ይችላል ነግራለች ምን ተዋሻለች
نگاری راستش نگاری آنچه از نگرم من افزشال مشریت مولد اتچل ان دگمو اسوا کارچالش زراچنن دیگتل آنتا کلیلا سیت ولد اند تامتا توسنال علق بکا توسناچ موتاچوال با اندیت کزیت شال حساب الله وای مجمریا نگر یی حساب اندیت متالاجو انا تادیا لجی لا تولد نو وای تولداتال دی اما የምታወሪው ገብቶሻል ከተዳረህ ውጪ ማግጠህ ሌላ ልጅ ዘና ያልችኝ እኮ ነው የኔ ታይ ቆይ እዷ ተሳዝናችሁ ምንማ ስለሷ ጭንቅላት አታስቡ አልገባኝም ምን እንድል እየጠበክ ነው ማን እንዳማለ ብቻ እንዳይሆን አረባክሽ ማሰውስ ምን ይለናል እል እንደውም የነገር መከረስ የለበት ወንድ ማጥፋው በቃ ከጠፋ ተስማማለህ እማ እናንተ የመጨረሻው ትውልድ ልትሆን ነው አባትህ ለናቱም ለአባቱም አንድ ነው እና ዘሩ ይጥፋ እዩልሽ እሱን አሁን አልነበረም እኔ ህፃን ልጅ ሆኜ ወንድም እህት አጥቼ ስንገላታ ነበር ስለ ዘር ማስቀጠል ምን አመጨነቀ የነበረብሽ እዲያ ባለፈ ታሪክ አጨጨገኝ እሺ አረ እናንተ ፈሩ እንዴ ይሄኔ እኮ ለሄዱም ነግራችኋታል አይደል ሄደንማ ተስማምታለች አይደለም እንዴ አው እንዲሁም ገላገላችሁኝ ብላለች አትፍረድባት እኔ ምስኪን ስለምትወድህ እኮ ነው ወይ የኔ ጣፋጭ በኔ ምክንያት በጣም ብዙ መከራ እየተቀበለች ነው የምን መከራ አንተ ይልቅ በመስማማቷ እና መሰገናታለን እሺ ቆይ ሴቶቹስ እሺ ይሏችኋል ባይስማሙስ እሱን እኔ ጨርሻለሁ ጨርሻለሁ አይደለም አታሷሸኝ እጨርሳለሁ ነው ያልኩት እኛ ሴቶቹን መርጠን በመህረት ልጅ ወይንም ባሰለፈች ልጅ ለወሰናናል አንተ ደግሞ የምትፈልገው ምረጥና ወሰን እንት ቆይ የምህረት ልጅ ተስማምታለች? እዱማ መስገን አለብኝ። ይሄ ነገር እንደዚህ በቀላሉ የሚቋጫ መሰለኝ ነበር። በጣም እሺ እሺ። ቀድመን እሷን አግኝተናት ቢሆን ኑሮ እዩ ተስማምቷል ብለን እናሳመናት ነበር አንቺ ነሽ።